Kurulum ህይወተ ስላሴ ሴቶች ልጆች ነበሩኝ ወንድ ልጅ ስለሰጡኝ ለክብሩ 1000 ብር አመስግኑልኝ። አንዲት እናት ለልጄ ጓደኛ የሙስሊም እምነት ተከታይ ለሆነች በትዳሯ በጣም መሰናክል የሆነባት ልጅ ማጣት ነበርና እኔ ደግሞ እዚህ ጻድቁ አቡነ ኪሮስ ወላዲ አይላፍ ናቸውና ለብዙዎቹ የብዙዎቹን እናቶች ችግር ሲፈቱ ስለማውቅ መጥቼ ከልጄ ጋራ ተስዬላቸው ጻድቁ አቡነ ኪሮስ ያቺን ሙስሊም በልጅ ባርከዋታል። እንግዲህ ወደፊት ደግሞ እግዚአብሔር አምላክ ወዶና ፈቅዶ ወደኛ እንዲደባልቃት ጸልያለሁ። አሁን ቤቷ በበረከት በረድኤት ይገኛልና እግዚአብሔርን አመስግኑልኝ። ለክብሩ አንድ ጥላ አምጥቻለሁ። እንግዲህ ስለት ሲሳሉ የሚሳሉ ሰዎች ለተሳሉላቸው ሰዎች ይነግራሉ፣ ያውቃሉ፣ ታውቃለች። ብዙዎቻችንም እንግዲህ በውክልና በምንሳልበት ጊዜ መንገር አለብን። ስለቱን ለእግዚአብሔር እንደምንናገር እግዚአብሔር እንደሚፈጽመው እነሱም እንዲያምኑ የተቸገሩበትን ነገር እግዚአብሔር እንዲያቀል። ለሰው የማይቻል ለማን ስለሚቻል፣ ስለዚህ እግዚአብሔርን አመስግኑት። ኃይለ ዮሴፍ ልጅ የለኝም ነበረ። የዛሬ 4 ዓመት ልክ በዚሁ ሰዓት 5 ሰዓት ላይ ህዳር 8 ቀን በሆስፒታል ባለቤቴ ልትገላገል ስትል ልጁ በሆዷ ጠፋ። በዚያው ዕለት አዘንን፣ አለቀስን። ልክ በዓመቱ ህዳር 8 የዛሬ 3 ዓመት አበባ የመሰለች ሴት ልጅ ሰጡን ጻድቁ አቡነ ኪሮስ። እንደገና እኛ ስለቱን ሳንመልስ ባለቤቴ ደግማ አረገዘችና ወንድ ልጅም ወለደች። አሁንም በዚሁ ሳለን ልጃችን ታመመ። ወንዱ ልጅ ቢታመምብን ጻድቁ አቡነ ኪሮስን ለምነን ከህመሙም ተፈወሰ። የተሳልነው የነበረውን ስለት 1 በግና 1 ጥላ አምጥተናል። በየጊዜው የመጣን ልጆቻችንም እናስባርካለን። እኛን የሰማ እናንተንም ይስማ። ገብረሐና የተባሉ የዚሁ አጥቢያ ምዕመን ናቸው። ታላቅ አባት ናቸው። ሁልጊዜ ከቤቱ አይለዩም። በጣም ሆዴና ሞኝ ነበርና የጻድቁ አባታችን የአቡነ ኪሮስን ጸበል በእምነት በጥብጬ ጠጥቼ እዚሁ ተመላልሼ ከህመሜ ስለፈወሱኝ ከሆዴን በሽታውን ስላወጡልኝ 110 ብር ይዤ መጥቻለሁ። እግዚአብሔርን አክብሩልኝ ይላሉ። እማሆይ ጸዳለ ማርያም አይኔን አሞኝ ተስዬ በአቡነ ኪሮስ ጸበል ስለዳንኩ 1 ጥላና ጧፍ አምጥቻለሁ። እግዚአብሔርን አመስግኑልኝ። ስለት ላይ ደግሞ ወለተ ገነት ገነተ ማርያም ይባል ይሻላል። እስከ ዛሬ ዓመት ድረስ ልጅ ከሰጡኝ 2000 ብር ይዤ እመጣለሁ ብላ ተስላለች። እህታችንን ስለት እግዚአብሔር አምላክ ይስማ፣ እንዲሁም ለምስክርነት ያብቃት። ልጅ ይፈልግ ነበረ። ጻድቁ አቡነ ኪሮስ ጠይቂያቸው ልጅ ስለሰጡኝ የዛሬ ዓመት በዕለተ ቀናቸው ወንድ ልጅ ሰጥተውኝ ሰጡኝ እና ለክብራቸው መግለጫ 1 ጃንጥላ አምጥቻለሁ። እኔ ስማ እናንተን ይስማ፣ አመስግኑልኝ። ሕፃን ጽዮን ገነት የምትባል ልጅ ስለጠፋችብን እባካችሁ ያገኛችሁ ያገኛችሁ ወደዚህ እንድታመጡልን እላለሁ። ምዕመናን እባካችሁ በዚሁ አጋጣሚ አሁን የቃል ኪዳኑ ታቦት ሲቆም ትምህርት ሲሰጥ በዚህ ውስጥ ብዙ ለበረከት የመጣን እንዳለን ሁሉ ደግሞ እግዚአብሔር አምላክ ልቦናቸውን ይመልስላቸውና ለሌላ ስራም ተጓዳኝ ስራ ይዘው የመጡ ሰዎች አሉ። ሞባይላችንን፣ ቁልፋችንን፣ ልጆቻችንን እየወሰዱብን በጣም ተቸግረናል። በየወሩ የመድረክ እየተቸገርን ስለሆነ ስለ እግዚአብሔር ብላችሁ ራሳችሁን እንድትጠብቁ እናሳስባለን። ንብረታችሁን ራሳችሁን ጠብቁ። የጸሎት ቦርሳችሁን በራሳችሁ በፊት ለፊታችሁ፣ ልጆቻችሁን በእጃችሁ ያዙ። አስተናባሪዎች አሉ። በቅርብ ያለውን ችግር ወዲያው ንገሩን። የልቤን መሻት ነግሬያቸው ጻድቁ አባታችን ከእግዚአብሔር አማልደው ስላስፈጸሙልኝ ለክብራቸው መግለጫ ከብስራተ ገብርኤል ሰፈር ስጦታዬን አበርክቻለሁ። እግዚአብሔርን አመስግኑ።